ሰላም ሰላም የኢትዮጵያ ልጆች እንደምናችሁ። እኔ ዘነበ ባለው እሷ ደግሞ አብስላት ትባላለች። ዛሬ አብረንን ስለ ስፖርት አይነቶች እንማራለን። በእንግሊዝኛ ውስጥ ስለ ስፖርት ለማውራት ስንፈልግ ማወቅ ያለብን ቃላቶችን ወደ 20 የሚሆኑ ቃላቶችን አብረን እንማራለን። ቪዲዮ ላይ እንግሊዝኛ ቃላቶቹን በቱርክ እስከነ ትርጉማቸው ድረስ ማለት ነው አስቀምጥላችኋለሁ በፎቶ አድርጌ። እናንተ እየተለማመዳችሁ ከኔ ጋር በማለት እንለማመዳለን ማለት ነው። ቀጥታ ወደ ቪዲዮ እንያላለን። አብራችሁን ቆዩ፣ የትም እንዳትሄዱ ኢትዮጵያ ልጆች። List of common sport types names with their pictures. መሰረታዊ ስፖርት አይነቶች ስም ከምስላቸው ጋር ለልጆች። This is going to be English for children. ልጆች በዚህ ትምህርት ክፍለ ጊዜ መሰረታዊ የሆኑ 35 የስፖርት አይነቶችን ስም ከምስላቸው ጋር ትማራላችሁ። በአለማችን ላይ ብዙ አይነት የስፖርት ውድድሮች ወይም ጨዋታዎች አሉ ልጆች። ዛሬ ግን 35 መሰረታዊ የስፖርት አይነቶችን እንማራለን አብረን። ዝግጁ ናችሁ? ቃላቶቹን ወይም የስፖርት አይነቶቹን ስም ከኔ ቀጥላችሁ በማዳመጥ ቃሉን እየደገማችሁ ትላመዳላችሁ። ከዛ ትርጉማቸውን ከምስል ጋር አሳያችኋለሁ። ቀጥታ ወደ መጀመሪያው የስፖርት አይነት እንሄዳለን። ፉትቦል football የእግር ኳስ basketball basketball የቅርጫት ኳስ table tennis የጠረጴዛ ቴኒስ tennis tennis የሜዳ ቴኒስ cycling ብስክሌት መጋለብ swimming ዋና ባድሚንተን የላባ ኳስ ጫወታ ሃኪ የገና ጫወታ baseball በአማርኛችንም baseball ብለን እንጠራዋለን ይሄንን የስፖርት አይነት። archery ቀስት የመተኮስ ጨዋታ golf ሩር የመቱ ጉድጓድ ውስጥ የማስገባት ጨዋታ skating በሚሽከረከር ጫማ በረዶ ላይ መንሸራተት skiing በረዶ ላይ መንሸራተት boat racing የጀልባ ቀዘፋ ውድድር fencing የሻቦላ ግጥሚያ wrestling
ሬስሊንግ ትግል ራኒንግ ራኒንግ ሩጫ ዲስከስ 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 ውርወራ ጃቭሊን ጃቭሊን የጦር ውርወራ ሻትፖት ሻትፖት የአሮሎ ውርወራ ሃይ ጃምፕ ሃይ ጃምፕ የከፍታ ዝላይ ሎንግ ጃምፕ ሎንግ ጃምፕ የርዝመት ዝላይ ፖል ቮልት ፖል ቮልት የምርኩዝ ዝላይ ቦክሲንግ ቦክሲንግ የቦክስ ውድድር ወይም ጨዋታ ቮሊቦል ቮሊቦል የመረብ ኳስ ጨዋታ ሃንድቦል ሃንድቦል የእጅ ኳስ ጨዋታ ጂምናስቲክስ ጂምናስቲክስ ይህም የስፖርት አይነት በአማርኛም ራሱን ነው የምትጠቀመው አቻ ቃል ወይም ትርጉም ስለሌለው ጂምናስቲክስ ብለን እንጠራለን በአማርኛ ሆርስ ሬሲንግ ሆርስ ሬሲንግ የፈረስ ግልቢያ ውድድር ሰርፊንግ ሰርፊንግ በባህር ማዕበል ላይ የመንሸራተት ጨዋታ ስኬትቦርዲንግ ስኬትቦርዲንግ ይህም በተመሳሳይ በአማርኛም እንደዛ ብለን ነው የምንጠራው ስኬትቦርዲንግ ክሪኬት ክሪኬት የክሪኬት ጨዋታ weight lifting weight lifting የክብደት ማንሳት ውድድር ራግቢ ራግቢ የራግቢ ጨዋታ ጣም ጎበዝ ልጆች መለማመዳችሁን ቀጥሉ። ቪዲዮዎችን ቃላቶችን ደጋግማችሁ በማለት አጻጻፋቸውና እንዴት እንደምንላቸው እስከነ ትርጉማቸው መለማመዳችሁን ቀጥሉ። በጣም ጎበዝ ናችሁ።
ለዛሬው በዚሁ እንጨርሳለን። በሚቀጥለው ሳምንት በሌላ ትምህርት እስከማገኛችሁ ለዛሬ ቻው ቻው። ኢትዮጵያ ልጆች እወዳችኋለሁ። መልካም ጊዜ ይሆንላችሁ።